የደስታ ምሳ ሰው ነው የተንቀጠቀጠ። የኔ እናት አይዞ እማማ፣ እንዴት ነዎት? ሰላም ይበሉኛ። ደህና ነዎት? ወዴት እየሄዱ ነው? ማርያም ማርያም። ምን ልርዳዎት? ምን ተቸግሮ ነው የጠየቁኝ? ምን ይቸግሮታል? ኪራይ ችግር አለብኝ፣ እዚህ ሆድ ያለብኝ። እሺ። ሁሉን ችግረኛ ሰው ነኝ። ማርያም እየዋልኩ ነው። የሚረዳዎት የሚያግዞት ሰው የለም እማማ? አረ ምንም የለኝ፣ አንድ ሰው እንኳን። የቤት ክራይ በወር ስንት ብር ነው የሚከፍሉት? 850። በእውነት ይሙት። እንኳንም ተገናኘን፣ ስላገኘሁት በጣም ደስ ብሎኛል። አይቫድ ደርሳ የሚባል የአምስት ዓመት ህፃን አለ። ዛሬ ሊደቱ ነው። በሊደቴ ቀን ለኬክና ለተለያዩ ወጪዎች የሚያወጣውን ገንዘብ እንድርሶ ላሉ እናቶች አድርስልኝ ብሎ የላከ ገንዘብ አለ። ብሩን ልስጥዎት። ይሄኛው ብር እሱ የራከው አደራ ነው የያዙት። ይሄኛው ደግሞ እኔ ከራሴ ጨምሬ የሚሰጥዎት ነው። በእውነት እኔ እንጃ ተፈጣሪ ያገኘው እግዚአብሔር ለቁም ነገር ያብቃው። አሜን። የነፍሱ ዋጋ ያርግልህ። አሜን። እግዚአብሔር ይስጥህ ልጅ፣ ዘርህ ይባረክ። አሜን። ልጅ ውጣልህ። አሜን። እግዚአብሔር ዘርህ በዝርዝር ሁሉ የተባረከ ይሁን። አሜን። ማም ቤት የተውለድልህ ይደግ። አሜን። ይደግ አባቴ፣ ለቁም ነገር ያብቃ። አሜን። ደግሞ ለሰርጉ የምንበላ ያርገን። ደስ አሎት? እኔ እናት በጣም በእውነት በጣም የደስታ ምሳ ሰው ነው የተንቀጠቀጠ። እኔ እናት አይዞ፣ እውነት ብር ነው ወይ ያልኩ፣ ታዲያ እውነት ብር ነው ወይ ያልኩ እኮ ለዚህ ነው። በሰላም ወደ ቤት ይሂዱ። እሺ።